የቢዝነስ ዘገባ ስፖንሰራችንን ብርሃን ባንክ እናመሰግናለን። እንደምንዋላችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ ዘገባዎች ጋር ቅድስት ተክላይ ነኝ። በቤኒሻንጉል ጉሙዝ ክልል በበጀት አጠቃቀምና በማህበራዊ አገልግሎት ተጠያቂነት ላይ የሚስተዋሉ የአሰራር ችግሮችን ለመቅረፍ ያለመ የማህበራዊ ተጠያቂነት ፕሮግራም በስምንት ወረዳዎች ለመተግበር በዝግጅት ላይ መሆኑን የክልሉ ገንዘብና ኢኮኖሚ ልማት ቢሮ ገለጸ። ቢሮው ፕሮግራሙን ለማስተዋወቅ ከተለያዩ ባለድርሻ አካላት ጋር ውይይት አካሂዷል። የሪፖርተራችን ጀማል አህመድ ዘገባ ሂሩት አልታሰብ እንደሚከተለው ታቀርበዋለች። የኢትዮጵያ ማህበራዊ ተጠያቂነት ፕሮግራም የፋይናንስ ግልጸኝነትና ተጠያቂነትን ለማስፈንና ለዜጎች የሚቀርቡ አገልግሎቶች በጥራትና በኃላፊነት ስሜት እንዲተገበሩ ትኩረት ያደረገ የሀገር አቀፍ ፕሮግራም ነው። ፕሮግራሙም በቤኒሻንጉል ጉሙዝ ክልል በሶስተኛ ምዕራፍ በስምንት ወረዳዎች ለመተግበር የክልሉ ገንዘብና ኢኮኖሚ ልማት ቢሮ ከተለያዩ ባለድርሻ አካላት ጋር ውይይት አካሂዷል። በውይይቱ ላይ የተገኙት የክልሉ ምክር ቤት ምክትል አፈ ጉባኤ ወይዘሮ አለምነሽ ሺባዝ ፕሮግራሙ ተጠያቂነት የሰፈነበት አገልግሎት መስጠት የሚያስችል ነው ብለዋል። በሀገራችን እንዲሁም በክልላችንም ሙስና ለመዋጋትና የመልካም አስተዳደር ለማስፈን እየተተገበሩ የሚገኙ ስልታዊ ውጥኖች እና ከለውጥ በኋላም የእድገትና የብልጽግና ጉዟችንን ለማሳካት የግልጸኝነትና ተጠያቂነት አሰራር ለማስፈን እየተከወኑ የሚገኙ ማሻሻያ ሪፎርሞች በርካታ ናቸው። ስለዚህ የማህበራዊ ተጠያቂነት ፕሮግራም የተሻሻለ አስተዳደር፣ የእድገት ውጤታማነት መጨመር እና ዜጎችን ለማብቃት ጉልህ ተጠቃሚ ይኖረዋል። የውይይቱ ተሳታፊዎችም የማህበራዊ ተጠያቂነት ፕሮግራም ወቅቱ የሚጠይቀውን የአገልጋይነት ራዕይ ማሳካት የሚያስችል በመሆኑ ትኩረት ሊሰጠው ይገባል ብለዋል። ክቡር ጠቅላይ ሚኒስትራችንም አንዱ ፓርላማ ላይ ያስቀመጡት ዳይሬክሽን አንዱ ይሄ ነው። እያንዳንዱ መሪ የተሰጠውን ተግባርና ኃላፊነት ተልዕኮ በአግባቡ ምን ያክል ለህዝቡ አውርዷል፣ ለህዝቡ ተገቢ ምላሽ ሰጥተዋል ወይ የሚለው ነገር በሚዲያ ደረጃ እንዲጋለጥ ማድረግ ተገቢነት ስላለ በዚህ አግባብ ከተጠቀምነውና ወደ ስራ ከቀየርነው አመራሩም የተሰጠውን ተግባርና ኃላፊነት በአግባቡ አውቆ ስራው መስራት የሚችልበት የህዝቡን ጥያቄ በወቅቱና በጊዜው መመለስ እንዳለበት ይችላል የሚል ነገር ነው ያለኝ። እውቀት ብቻ አይደለም የሚጠይቀው ስራው የሚጠይቀው ሀገራዊና ህዝባዊ ወገንተኝነትን ይጠይቃል። ህዝባዊና ሀገራዊ ወገንተኝነት ከሌለ ይህ ስራ ሊሰራ አይችልም። በደንብ ለስድስት ዓመት ሰርተነው አይተነዋል። የቤኒሻንጉል ጉሙዝ ክልል ገንዘብና ኢኮኖሚ ልማት ቢሮ ኃላፊ አቶ ዚያድ አብዱላሂ በበኩላቸው ፕሮግራሙን ውጤታማ ለማድረግ የአመራር አካላት ሚና ከፍተኛ ነው ብለዋል። ስራው የአመራር ነው መሆን አለበት። ለመጠየቅም ለመጠየቅም የችግሮችን ለመለየትም ወደ እቅድ ለመቀየርም ለመተግበርም ባጀትም ለመመደብ ወሳኙ ሚና የሚጫወተው አመራር። ብዙዎቹ መድረኮቻችን ከላውንቺንግ ፕሮግራም ጀምሮ ግን የሚያሳተፉት ቴክኒካል ሙያተኛው ነው። ይበልጥ ፕሮግራሙን እንዲቴል እያወቀ በሄደ ቁጥር የመፈጸም እድሉ ሰፊ ይሆናል። እዛ አካባቢዎች ላይ ኤፌቴላም ሌሎች ቅርብ ጊዜ ማሳተፍ የጀመራቸው ነገሮች እንደተጠበቀ ሆኖ አመራሩ ብዙውን ጊዜ አይሳተፍም። ለምሳሌ ወረዳ ላይ ብትወስዱ አብዛኛውን በተወካይ የላከ የጽህፈት ቤት ኃላፊዎች በእያንዳንዱ መድረክ ላይ አይገኙም። ነገር ግን ፈጽሙ ሲባሉ ደግሞ አንዱ እንቅፋት እየሆነ ያለው አመራሩ። ስለዚህ ዋነኛው በዚህ ጉዳይ ላይ ግንዛቤ መያዝ ያለበት አመራሩ። በመድረኩ የፕሮግራሙ ዝርዝር ዓላማና የአፈጻጸም ስልት የተመለከቱ የተለያዩ ሰነዶች ቀርበው ውይይት ተደርጎባቸዋል። እቃዎችን ወይም ምግቦችን ባሉበት ቦታ የማድረስ ወይም ዴሊቨሪ አገልግሎት የኑሮ ዘይቤያቸውን ቀላል እንዳደረገላቸው የአገልግሎት ተጠቃሚዎች ገለጹ። የኢንተርኔት መስፋፋት የአገልግሎቱን ተጠቃሚዎች ቁጥርም እያሳደገው መሆኑን ተነግሯል። ፋሲካ ዋያሌው ተጨማሪ አላት። ሰዎች በስራ ጫናና የተለያዩ ምክንያቶች ከቦታ ቦታ ተንቀሳቅሰው የፈለጉትን መከወን አዳጋች የሚሆኑባቸው አጋጣሚዎች በርካታ ናቸው። ታዲያ በያሉበት ስፍራ የፈለጉትን የሚያደርሱላቸው ሲገኙ ደግሞ ሁኔታውን ያቀልላቸዋል። ስራዋ ለምግብ እንኳ ጊዜ የማይሰጣት ሳራ ኃይለ መስቀል በእነዚህ አድራሾች ወይም በዴሊቨሪ ስራ ላይ የተሰማሩ ድርጅቶች ህይወቷን እንዳቀለሉላት ትገልጻለች። አጠቃላይ ውሎዬ ቢዚ ነው በጣም ኦፊስ ውስጥ ነው የምሰራው። ለዛ ቁጭ ብለን ነው የምንውለው። በመሀል ከውጭ ሀገርም ያው ኮሎች ስላሉ ሚቲንጎች መሳሳታችንን ሊሻማብን ይችላል። ሶ ብዙ ጊዜ ያው በዴሊቨሪ እንጠቀማለን። መሳሳት በዛ ብለን ስለምንበላም ዴሊቨሪ አስደርገን እንበላለን። በጣም ብዙ ነገር ያቀላል። ጀስት ዋን ክሊክ ነው ፈልገሽ የፈለግሽው ሬስቶራንት
ኦንላይን ትፈልጊና ክሊክ አርገሽ የፈለግሽው ምግብ ኦርደር ታረጋለሽ። ወተሽ ገዝተሽ ሰርተሽ ምትገቢበትም ሰዓት ወሳኝነት አለው ማታ ለዛ ጊዜ ላይ ነው ሽምጭራል ምሳም ለማዘጋጀት ጧትም ተነስተሽ ጊዜ ላይ ነው ስለሚችል እንደዚህ አይነት ሲስተም መፈጠሩልኛ ትልቅ ነገር ነው። ኒቶሰነ ጊዜ ውጭ ሀገር ኖር ያለውና በዴሊቨሪ በጣም የጦፈ ስራ ቢዝነስ ነው ትልቅ ነገር ነው። በጣም ቢዚ ስለሆነ ሰው ዴሊቨሪ ይጠቀማል እና አዲስ አበባ ዴሊቨሪ ያለ ሲባል በጣም ነው ደስ ያለኝ። መጀመሪያው ነገር በቃ ላይፍን ያቃልላል። በመዲናዋ በዚህ የማድረስ ወይም የዴሊቨሪ ስራ ላይ ከተሰማሩት አንዱ የሆነው ዴሊቨር አዲስ ይህን ስራ ከጀመረበት የዛሬ 7 አመት ጀምሮ ተገልጋዮች በቀላሉ ባሉበት ሆነው የሚፈልጉትን በማዘዝ በአጭር ሰዓት ያደርስላቸዋል። በየጊዜውም ይህን አገልግሎት የሚፈልጉ ደንበኞች ቁጥር እየጨመረ መምጣቱንም ገልጿል። ኦርደሩ በኮምፒውተር ነው የሚገባልን፣ ከስተመር አፕ አለን። በሱ ተመስርተው ኦርደሩን ከሚፈልጉት ሬስቶራንት ያስገቡልናል። እኛ እዚህ ሲስተም አለን ኦርደሩ ሲገባ የምናይበት። ከዚህ ሆነን ለድራይቨር እንልካለን። ሬስቶራንቱ አቅራቢያ ላለ ድራይቨር እንልካለን ኦርደሩ ማለት ነው። ትእዛዙን በስልካቸው እናስረክባለን። እነሱ ሬስቶራንት ይሄዳሉ፣ ምግቡን ይቀበላሉ፣ ወደ ከስተመር ያደርሳሉ ማለት ነው። የኢንተርኔት ተጠቃሚዎች ቁጥር እየጨመረ በመምጣቱ እየተስፋፋ የሚገኝ የዴሊቨሪ ወይም የማድረስ ስራ በስራ መብዛት አሊያም ሌሎች ምክንያቶች ጊዜያቸውን መቆጠብ ለሚያሻቸው ትልቅ መፍትሄ የሆነ መምጣቱ ይገለጻል። ብዙ ሰዎች ኦንላይን እየሆኑ ነው። ዲጂታል ኮንሰምፕሽናችን እየበዛ ነው። ፕላስ ደግሞ ኢዝ ኦፍ አክሰስ ነው ትልቁ እንትን። በአጭር ጊዜ ውስጥ ከቤትሽም ካለሽበት ቦታ ሆነሽ ዲሊቨርም ተደርጎም ፕላስ በፍጥነትም የሚደርስበት ሁኔታ ሲኖር ላይፍን የማቅለል ሁኔታ ያሳያል ማለት ነው። ይሄ ዲጂታል አክሰሳችን አሁን ላይ ኤቭሪቲንግ ዲጂታላይዝ እየተደረገ ነው። ስፔሻሊ በኢኮሜርስ ሳይድ ብታዩ አብዛኛው ነገሮች ዲጂታላይዝ እየተደረጉ ነው። ሾፒንግ በጣም ኢዚየር እየሆነ ነው፣ እጃችን ላይ እየሆነ ነው ያለው። በጣም ቅርበት ይኖረዋል። በሰፋም ቁጥር ደግሞ ይሄ የዲጂታል ወርልዱ ሞር ወደዛ ወደ ይሄ ወደ አፕሊኬሽንም እንዳልነው በዌብሳይቶችም እንዲሁም በሌሎች መተግበሪያ እንትኖች ተጠቅመው ወደዛ እየሄደ ነው የሰው አጠቃቀም። አሁን ላይ በተለይም በመዲናዋ አዲስ አበባ በዚህ አይነት ስራ ላይ እየተሰማሩ የመጡ ድርጅቶች ቁጥር መበርከቱ ሰዎች አገልግሎቱን ለማግኘት አማራጮች እንዲሰፉላቸውና ኑሯቸውም ቀለል እንዲል እያገዘ ይገኛል።